آمن آمن إلكو ويني أنتي قوي لمن أترجينم كذي ولا كان تجا بفكر مكتل ألف اللي جمالت أمارين يا رلندي إيشي من تمسلا ليش بناتك كل بين تما فكر سلمي تقعد ما تجاوبت ما جمر مكو فكر سنجمر نجريش نبرة يونا كل إن اللي عنده من نشل جن أنتي منش كان تجا عندك أنا بيونا سالفة بموت يشالين يالر أنا ناري من لارجش أكو سلام ما فكر كون دزالكو بزايلو مك أسبك أس لبي سكر لبي أسبي كون أرباكش يلا هو طالب ليش أسبش نبر يجي من تمس لالش بناتك أم بنا شات تجا كاجك هيجي لينش أباك أباك ما نقول تندي كبدو بنتك ويني نكو طالب ما فكر أباك تلك أكين لك أكين يه أباك أنا دمو لانشا لين فكر مولو لمولو ألقوال أسامي مندي أنتم كذي بولا لاغيني شال فلقة مش يندي من تمس لالك مندي أمان كان تجا بقى يبلين تلقيت مين؟ بقى أني؟ كوي فكر يكا كاتو أتا مسلون دي بفل لقصات جمرو بفل لقصات بقى أني ميلو؟ تدي جا دو دو سلا بقى لا تمسي كورابي كوي مكنياتي من دنو علي أنا من ملك آه يا ما نديو كذي باري مش نميل لك لما نيوم تجست عن شيء ترى جاي أني شو لما نقدر مكرر لوشي سام أما من بون كون تمي بهون بزي نقدر كل مسامي مسلم شو سلك نشاو جنيو ما مكرر وايك فمرة ترى جاي جنش إيش تسأل بتأمره مسكر أنا أقول لك أنا أقول لك أنا أقول لك بس هو تلاقي متشوت واندنات مسألة عندي لما كازن كل هذا تادي أزلات هزور لما نينقل يقف عندك أنا واقع أسكفلا سلام كروت عم يسجن له فازر قلت هسيب بس ما تجيني شيء واند مينا هري إيه ما واند مير اللهم ميني مسألة لي من شنتوي كذا كذا ماذا
أنا أقول لك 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 كسون تايونا برازر هاتي تندي تابات وانا بتمسدين هاتي سكيبي ناتن دي شوفي هتالوك يا عدى اللالا نوالو هسكبات ايه دى اللالا ما يامت ابن قديل ايه بوي ايه سفر قبل جاشنا يكب اتاسب سيدانو چو سراكو موش ايه نيوت سيدان يامي لك فوت ارانجل اتاشي ايه تيان لازم نواكم اتانجل اتاشي ايه دمو انا عالكو عندي وانو مامنو أنا أموك أسيانا نجمر علينا ويم لمن أجزا لنا ميني لالي يلك سوا يمري يكالركو كوار لنا يلي لاني قباتي باكي أنت قبتا لنيا لك عندك أنا أبرأس كدك أسترس أنا مال إيه نزاد لنا تاكي علش أما يين سوارا سوابرين دك سوت لنيا لا أنا إشال لات أندي أماني يمر هنا أما يين بلا كوني مالك أما يين لاني قباتش اللي مالك تاري عمن تعطالو چيك ماس متندون لانتي سيكون لسرانو باكي اند الزايد اري يونسو تكيروال اي مني لالو اشي انا من عادش نقرال كنت تجلس معنا كوسماندي اندمي غادي نكون شيك من عمد بسكي يني فكرني على ميز لمدن مستنكش ولي بصب كتركو جرم من امتلك اسكي تناشن نعمان كنت ملكته من البات الشو يني مدر بوسكيون على كويسكي سامشا صدبك وناتو نجري اسكي زعرفون كمان مجبتو لك كازاري لزينة سمت سمت النايك جينا كمان جنبا كربو كان دسي تفكر سايز ميك منو نشمو جوي دي؟ من تي ياك اللو عندهم فكر سلي هذا دس بلوينو ما نات من نات ليش تاني غرنكسكي عطا قاتم ايش كتو عوك عطوكو ياتو كجمراتوس أنا أفكر كواتا مال نقر كواتا دي؟ لمن؟ من تابلون دامي جمال مالتي كمان ما جمال ندال لبين قراغة بي شدي طوبكاتش يتوابقنا وما مالتي زالتو بموتك عشوائي مالتي
እንደዛ ቃል ለማለት አይደለም ግን በከፊል ይወል ይችላል ለማንኛውም ልክ ነህ እኔ ተከራይ ነኝ ለሌቶቻችን አሸክመናችሁ ማን ነው ባለቤትሽ ነው ወደ ጀላል ምን ነው ለማንኛውም ባለ ስጋር ሴት አይደለም ነገር ቶሎ ይገባሻል አይደል ሴት አይደለም አሱስ ለከ ነው ለማንኛውም ደርሻለሁ ቤት እዚህ ነው ኦ እሺ በቃ እኔ ልመጣ አመሰግናለሁ ምን ይባላል ቬኑስ ይባላል ሳይ ይባላል አንቻል ነገር መናገር የሚያስጠላ ነው ዘይ እሺ እሺ በቃ ይቅርታ ይቅርታ ከዛስ በኋላ ምን አወራችሁ በእናት ነገርኝ ሳምጊ ስሙትልኝ ምን ከዛስ አለ የሆነው ነገር ሁሉ እኮ ነገርኩሽ እንዶ ድርካ ሳንግራት አልቻልኩም ደሞ ልጅቷ አባሬልኝም ነው እንጃለችኝ ፍቅረኛ እንደሌላት አልነገረችኝ እሱን እንኳን ተው እኔ እህት በሴት መንገድ ተዋውቄ ሰላታለሁ አትጨነቅ ሞከሪውስት ለማንኛውም እኔ ወጣ በየ ነፋስ ተቀበየ ወጣ ለማንኛውም ግን ወርሴን እጂ ይወጣ ምን ያደርግልሃል ሱም መልበስ ሳይንስ ገና ወርሳን ተሸከመበት ነው አንተ ጉዳኛ ነህ አያልቅብህ አሲሱ ምንድነው ደግሞ ዛሬ ስራ የለም ነው ፍቃድ ውስጥ እኮ ራስ ተጣጣለኝ አረ ደሞ ምንድነው ፍትሽ የሌላ ሀፒ ገጭቷል አረ ዝም ብዬ ነው አረ እሺ እኔም ብቻ ፋራ ያረክሽም ባሉ ምንድነው ዳኒ ንጋባለሽ እሱ ራሱ ንጋባ ቢለኝ እንደዛሬ ቀን የምደሰት አይመስለኝ እና እሺ ምን ተገኝቶ ለልጆች የምሆነው አይደለም ይልቅ አንተ ራስህ ምን ሆነ ነው ምን ነው እንዴ ያቀን ምሳ ያልከማን ባረቅ ይልክ ዘለ ስለስሜት ይብቻ መጨነቅ ጀመርካ ከውድ ይልቅ ለስሜት ቅርብ የሆነ ጉዳይ ገጥሞ ይሆናል እኮ ምን አይነት ጉዳይ የፍቅር ጉዳይ እጭ አሁንስ ያንተን በፍቅር ስሜት ተደብቆ የመዘመው ታልኩት መስማን ይሰለችን እማዬት ሙት የኛው ማይለያል አማን እማዬት ሙት እኮ ነው ያልከው አቆዋል እማት ሙት የሌላ ታሪክ ነው እንዴ ቆይሽ ምንድነው ነገርኝ እስኪ ወሮሞ መታነን ይሄን ልጅ ግን አንድ ነገር ብትዩሻልሻልሽ ዛሬ ደግሞ በጤናት መስለኝ ምን ሰውናዬ ምን ነው የጀነጀንካት ነከዋለች እንዴ ምን አገባ በይ እንግዲህ ዛሬ ሰይጣኑ ሳይነሳ ይቀር ቻይ ይግባክ በቃ የማንነቴ በጣም ነው ያስጠላኝ። አማን ኩርሞ ምናምን ይያለ እንዲጠራኝ አልፈልግም። ሳሚኮ እንደዚህ ሲል ለመጀመሪያ ጊዜ አይደለም። ቆይ ታሪህ እንኳን እንድጠላ ያደረገ ነገር ምንድነው? እውነተኛ ፍቅር ነው። በፍቅር ስሜት ውስጥ ሆኜ አማን ሰው በጣም ነው ያስጠላኝ። ግን ያምርህ ነው? እማዬ ትሙት ከምሬ ነው። ተመስገን አምላኬ። ይሄንን ቃል ከወንድሜ አፍ እንድሰማ ስላደረከኝ አመሰግናለሁ። እሺ ወደ ልብ እንዲህ እንድትመለስ ያደረገችን ሴት ማወቅ ይችላል? ባክሽ ማንነቷን አላውቅ። ማንነቷን አላውቅም? ምን ማለት ነው? ምን መሰለኝ ሲስቱ ታዲያ ያዩዋት ባጋጣሚ ነበር። ቆየት ነው ያያት እስቲ ንገረኝ። ኪደላላው ኪደላላው ማናት ባክያቺ ቺ ቤት ያፈራለኩላት ነው በተከራይ ነው እናገኛላት አንተ ልጅ ይብቃ ቆይ አንተ እዚህ ሰፈር ያለ ላጥሽ ተከራይ መጓታችን ማለት ነው ይሄ ደግሞ ምን ይላል አማኒ ሙኪ ከሱ የተለየ ነው አሃ ቀይናት ቀጠን ያለሽ ናት አይደለ ለዛ ነው አረ እኔ እንደዛ አላልኩም ይልቅ የታገኛላትሽ አገኛላታ እናንተ ሰፈር ኮንዶሚኒየም ይገባችሁ እና ስሟ ማን ነው አባቴ እኔ ስራ ያለብኝ ሰው ነኝ እሺ ራስ አጣራ ይለ ደፋ አንብት ነግረኝ ተሞታለ
ماري ያስከሻል ብቻ ባጋጣሚ አይቼ ነው ድርቀት እንዳትለኝ አው ባክሽ ደሙ ዛሬ ግድድ ማስጫው ጋር ካቡሽ ጋር ሆኜ ሳይ የተሰማኝ ስሜ ልነግርሽ አልችልም እኔ አላምን የኔ አማን ነው እንደዚህ የምናገረኝ በጣም ነው ደስ የሚለው ወንድሜ ስለዚህ አራሽዋን ፈልጋ ፍቅረት መግለጽ አለበት ባክሽ አቃቲ ማለት እኔ እንጃ ሲሱ የሰው ልጅ ፎን ቃ ሲገባለት ለምን እንደሚርበተበት የገባኝ ራሱ አሁን በለው ይልክ ሲስቱ በማይ ሳቁ ምናምን ተይና ቀርጅኛ ምንድነው ምረዳ መቼስ እንደ ሃይስኩል ተማሪ ሄጄ አማን ያፈቅሩሽ እሺ በይ እንደልል ፈልጋ አይደለማ አረ ሲስቱ እኔ እንደዛ መቻልኩ በቃ እኔ ተከራይችበትን ብሎክ ፈልጌ ነግርሻለሁ አንቺ ደግሞ ተቀርቢያታለሽ ዛኔ በኩል ምን ልትዋወቃታል? ይሄ ነው ለኔ ታይ። እሱ በጣም ተመሰጠ። ያው ፒስ በቃ። ቤሉስ ግን በጣም የሚያምር ስም ነው። ቆይ ማን ይወጣልሽ? ፊዚክስ አስተማሪ ነው አባቴ። የቤት ሁለተኛ ልጅ ስለሆንኩ ለዛ ነው ቤሉስ ያለኝ። በጣም ነው የሚገርመው። በዛ አይነቱ ታላቀተሽ ሜርኩሪ ነው ማለት ነው ስሟ። ዊ ታላቂ እንኳን ወንድ ነው። ይሄን ስም ለማግኘት አልታደለም። አንቺ ወንዶች ሜርኩሪ መባል ይበዛባቸዋል እያልሽ ነው? አዎ በጣም። ሜርኩሪ ማለት እኮ ውድ ነገር ነው። ቢሆንም አሁን ለኔ ፍቅረኛዬ ከሜርኩሪ በላይ ነው። ቆይ አንቺ ፍቅረኛሽ ሜርኩሪ መባል ይበዛበታል? እሱማ ያው እንደማንነቱ ይወስናል። እስካሁን ድረስ አልተገኘም ይያልሽ ነው ማለት ነው። አዎ እንደዛ ነገር። ብራቮ ሳሚሻ እንኳን ደስ አለኝ። ምን ዝም አልሽ? አረ ያወራው ነው። አንቺ እስከማን ጋር ነው የምትኖሪው? እኔ እንኳን ከወንድሞቼ ጋር ነው የምኖረው። ኦ በጣም ደስ ይላል። ያው አንድ ብሎክ ላይ ስለሆነ ታስተውቂኛለሽ አንድ ቀን ማለት ነው። በረብ ነው። በድጋሚ ስላገኘሁሽ በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል ቬኒስዬ። እንግዲህ እንጠራራለን። አዎ ቡና ፍንተሽማ ጥሩ ነው። ራቦ ሲስቱ በምን አይነት ፍጥነት የልቤ ንግስት እሷ መሆኗን አወቅሽ? ይገርም ፍጥነት እኮ ነው። በዛ ቤታችን ነው ትስቴጃለሽ? አይ ገብቼ ልረፍ ስለደከመኝ ሻል ትንሽ ምስራለች። በቃ እሺ እሺ። ደግሞ የሚያስፈልግሽ ዕቃ ምናምን ሲሆን መጓዝ ትችያለሽ። ጎረቤት ነን፣ ችግር የለም። ተላመጂ ከሁሉም ጋር። እሺ እሺ እናቴ። አንተ ምን ነው ሲስቱ ሲስቱ ይዛሪ ቢት እንዳስደሰትሽኝ። አረ ቀስ በል ምን ተፈጥሮ ነው? ታቀልሽ የወንድም ወንጭን ከተምትረዳ ምርጥ እድኩሽ። ቆይ ዛሬ ቀን በጤና ነው እንድምታቆለባብሰ? ሲ ወደም እንጂ ቆይ ሲበናትሽ ንገሪ። ቆይ ምን እንደነገረ ነው የፈለከው? ምን እንደነገረ ነው የፈለከው ትላለች እንዴ? እንዴት እንዳገኘሻት ነው? ማንን? አንቺ አንሽ ሲስቱ በእናትሽ ቺኮኗ ልቢራብ እንዴ ታቆ ተለከፈት ኩሷንች በእናትሽ። ቆይ ስለማን ነው የምታወራው? ስለማን ነው ያወራ ያለው ትለኛለች እንዴ? አብረሻ ስለነበርሻ ልጅ ነው። ቆይ ምን በእናትሽ ስሟን ማን አለች? ብቻ አፍቅሬያታለሁ ያልከኝ ልጅ ቤምስ እንዳትሆ እ ፊርስ ቤልሽ ደስ ይላል በእናት የኔ ማር። እስኪ ልጅ ዞር እናዋራኝ። እባክሽ ከቅድም ጀምሮ ስከታተላችሁ ነበር። እሷን እኮ ነው ያፈቀርኳት። ምን እና ደስ አትል ማፍቀር የትክክል ነበር? ምን ይፈጣሪ ተናገሪ እንጂ ምን ይዘጋሻል? አዎ ጥሩ ልጅ ናት እኮ። እስቲ በእናትሽ ንገሪኝ። ምን ንገርህ? አማን በቃ ብቻ ስለሷ የሆነ ነገር አላ ደስ የሚል ነገር ንገሪኝ በእናትሽ። አሁን በጣም ደስ ይላል። ገብቼ ልረፍና በኋላ ምን ነገር ንገራለሁ። እስቲ በእናትሽ
ገና እስከ በኋላ ወጥተን ነው ያጃጃ ብለን ስራ ፈጽመን አረ ታይ መጣሽ ደሞች እንዳይገጭሽ ተሸከሚዋለሽ ኧረ ብራዘር አለሽ በእናትሽ አለሁልሽ አባ ዛሬ ደሞ የሌለ ፍክት ብለሻል እሱ ይነገርሻለሁ ልቅ እንዴ ትችለኝ ታንቺ ማን እንደዚህ ነው ልቅ በያ እሺ ነው የሌለ ፍክት ብለሻል ምን እንዳፈከኝ ስላላወቅሽ እኮ ነው አባቴ ታዲያ ይነገረና ፍቅር እኮ ቬኑስን ተዋወቀቻት ምን አረ ይልጅ መጨለሉ ነው የአምስተኛ ክፍል ሳይንስ ተጣራሽብኝ እኮ ብራዘር አንተ ምሬ ነው እኮ ነው ያ ልጅ ፋሰን ቬኑስ ነው ያ የትኛዋ ያቺ ረጅማ አይደለም ኦኬ ያወቀዋት ያቺ ወፍራዋ ግድግ አይደለም እና የትኛዋ ናት ያቺ ባለፈ ያሳዩ ልጅ ናታ እንዴ አንተ አመረርክ እንዴ እንዴት አላመረ አባቴ ልጅቷ እኮ የሆነ ፍቅር እኮ ብቻ ቆይ እንደዛ መሆኗ እንዴት አወቀ ልቤናም ነው አለው ወይስ ቸከስ ምናምን ቢኖራት አልሰማውማ አልሰማውም ማለት ምን ማለት ነው አልሰማውም ማለትማ አልሰማውም ነው እቺን የመሰለች በርድ ሆነች እንዲገብታልኝማ አይደለም የማላውቀው ልጅ የናቴ ልጅ ቢሆን ራሱ አልሰማውምሽ ማን በልበል ጀለስ ብታረጋጋው ነው የሚሻለው በህይወት ውስጥ የሚፈጠረው ነገር አይታወቅ ይሄ ምን ይመስላል በና ሟርተኛ ነሽ ምሳለ ጋብዝሽ يا مرشي كده يا ريت منشنو فيتش اندازي زفزفشو اردالي يوني منشو نگر مال بايوان ما نورو اندازي فيتش ناتاري قم نبا ምነው ከፍቅረኛሽ ጋር ተጋጫችሁ እንዴ? አይደለም። ታዲያ ምን ሆነሽ ነው? ይልቀኝ ተውና አንተ እንዴት ነው? እኔ ማለው ፍቅር ያንገላታኝ። ደሞ ዛሬ እንዴት አባቷ አምሮባት እንደነበረ ብታያት ይገርምሻል። በተለይ ደሞ ፍቅረኛ እንደሌላት ከነገርሽም በኋላ ፍቅሬ በጣም ነው የጨመረው። አይደል? ግን እስከዛሬ ድለኛ አልነበርኩ። እንዴት እንደዚህ ልትችልክ? ምን እንዴት አለው እኔት? የፍቅረን ስሜት ሳይው ከማፍቀር ውጪ ኖርኩባቸው ጊዜያቶች የባከኑ ያለ ተሰማኝ። የምርህን? አዎ የምርህን። ማፍቀር በጣም ደስ የሚል ነገር ነው። ግን እኮ ሳምሻ አሁን ላንተ እንደምታፈቅራት ነው እንጂ እሷ ፍቅረን ትቀበላት ትቀበል ምንም እርግጠኛ አይደለም። ፍቅረኛ ከሌላትማ ፍቅሬን ትቀበለኛለች። ሴልጅ እኮ የወንዶችን የፍቅር ጥያቄ የምትቀበሉ ፍቅረኛ ስለሌላ ብቻ አይደለም። የተለያየ ምክንያት ሊኖራት ይችላል። ምን ነው ታስጠላለ አታምርም እያልሽኝ ነው? አሉጣኝም ሰምኛለሽ እኔት። ፍቅረኛ ስለሌላት ድረስ ፍቅሬን እንድትቀበለኝ ማንኛንም መስዋዕትነት ለመክፈል ዝግጁ ነኝ። ይሄን ያክል ከዚህም በላይ እንዴ ወገኖች ዲውገኖች ሲሱ እኔና በበቃ ነኝ እንዴ ምን ነው እኔ ስመጣ ጸበል እንደነካው ሰይጣን ሊዳልክ አይኔ እንኳን ሜዳው መጋኛን ሽሽት ነው ማን ነው መጋኛ አንተ ሰይጣን ባይ ይማው እንድሜረ ይሄ ወንድም ይረድ እና ታዲያ ምን ነው እማዬና አባቴ ከሆነ ቦታ ብቻ ተጥሎ አንስተውት ነው ይመስልኝ አንተ አረ እንደዛ ባይሆንማ እንደዚህ አይጋተተኝም ነበር አሙዬ ይሄ ኮማን ቤት ያደጣጣ ነው ታናሽና ታላቁ ለምን የሚጣላው ይልቅ እሱን ተይና እና መቻሰብሽ ምኑን ትለኛለች እንዴ ቬኑስን ምናምን አምጥቼ አስተዋውቃችኋለሁ እና አላልሽም እንዴ በቃ አንተ ልጅ አመረርክ ማለት ነው? እማዬ ተሞት ይኸውልሽ እሷን ካዩ በኋላ ሴት ምናምን የሚባል ነገር ያስጠላኝሽ? እሺ ካሁን የፍቅር ጥያቄን ባትቀበልስ? አረ እባክሽ አይሆንማ ማለት? ማለትማ አይሆንም እንኳን ፍቅረኛ የሌላት ልጅ ቀርቶ ፍቅረኛ ቢኖራት ራሱ አፋትቼ ነበር እሺ እኔ ማረጋት ይሄን ያክል የምር በጣም ወድጃታለሁ።
ፈጣሪ ወይ እባክህ አንዳችሁን እንኳን አረጋጋልኝ። እና ማቼ ያሰብሽ? በቃ እንግዲህ ሰሞኑን ማመሻተን እዚህ ጋብዛታለን። ፒስ በቃ እንደዚህ። ሰርቨር ስጪኝናል። ደሞ እንደዚህ ጀመራችሁ? ተወደደብሽ? በቃ እሺ ኑሮ ወድነት እናም ስላል 5% ስጪኝ። ለምን አትሆኑ? ያረ ይሄን ያለ ማንቲን ካለሽ በቃ 3% ስጪኝናል ይገጥ። ያማ? አረ ማን ምን ይነኛ? በቃ ይሄን ያለማ ከበዛብሽ በቃ ኒ አንድ ብር ይበቃ። እናት ወደዛ ይድል በቃ። አብር ፈልለሽ ማያው ብርዱ ምናምን ማይ ቀፊኝና አልሽ። ያማል ወደዛ አይደለኝ። አታ ያማል እንዴ? ምን አርጊ ነው የምትላ? ግን ወደዛ እንደው ሰው ሰርቶ አይበላበትም እንዴ? አሪ ወደዛ ምን አይነት ቀስና የምትሆን ማለት? ይሄ ምን ይመስላል? መቅስ ይዳን ተቀዚ። አረ በጣም ያስቀል። ለማንኛውም አመሰግናለሁ፣ ጥሩ አርገሃል። ምንም አይደለም። አንዴ በትንሽ የጀመረ ልመና ነው አርጎ ያገር ልመና የሚሆነው። ታብራራለ? ኦኬ ሸኘኝ ማለትሽ ነው? ፒስ። አረ እኔ እንደዛ አልጠኝ አሎብኝ ልባዳ መጣለ። እሺ ምን እደ? በነገራችን ላይ በሰፈራችን ውስጥ አለ የተባልኩ ሽማግሌ አቡሽ ማለት እኔ ነኝ። አቡሽ ይባላል። ፌነስ ይባላል። ሸር ክፍሌ የስራ አንስተ ማነው? ሸር ክፍሌ አምስተኛ ክፍሌ ሳይንስ መምህራችን ነበር። ይሄው በረባ ባረባ ከክላስ ባያባረኝ ኖሮ እንደዚህ አይነት ሳይንሳዊ ስም ተሰማ ግራ አይገባኝም ነበር። እንደውም የሆነ ጊዜ ምን ሆነ መሰለሽ? እስቲ አቡሽ ከፕላኔቶች ለየት የሚሉ ፕላኔት ምናምን ጥራልኝ አለኝ ማለት። እሺ አልኩትና ባለ ቀለበቷ ፕላኔት አለ። እሺ በምንድን ነው የምትለየው ሲለኝ በማግባት ሆና ስለው ይሄው የዛኔ በጥፊ የመታኝ ሰውዬ ቀለበትም አላገኘው የቀለበትም የሚሆን ነገር ጠፋ። አንተ በጣም ጉደኛ ነህ። የምር በጣም ተጫዋች ነው። አስኩዬ እንትለኝ ነበር። እናስ ደግሞ አስኩዬ ወላ ከዋያቲ ቁጭ ሰኑ ምትመሲ በጣም ጉደኛ ነህ። እኔ የምልህ ስራ ምንድን ነው? ሐኪም ነኝ። የምን ሐኪም? የማያገለግሉ የተበላሹ እንዲሁም የተሰበሩ ስልኮችን እንጠግናለን። ዶክተር አቡሽ የስልክ ህክምና የሚለውን ማስታወቂያ ላይሽ። አንተ እውነትም ሐኪም ነህ? እንደውም አንዲት ስልክ አለችኝ እሷን ሰራልኛለሁ። ወይ ሴት ከሆነች አናቅም። ምን ማለት እንዴ? ሴት ከሆነች ባሏ ጨነቃ፣ እኔ ምን አስጨነቀ? ማን ነው ደግሞ ባሏ? ወንድ ስልክ። የምርን ያዝናናኝ። ለማንኛውም ደርሻለሁ፣ በጣም አመሰግናለሁ። ምን ማለት ቻው። እሺ እንዴት ነኝ? አምሮብኛል አይደል? የኔ ደውል ልኮማላይ ግን ምንድነው? ከሆነ ጊዜ በኋላ ስለዚህ ጉዳይ ልሽ አመለካከት ቀስ ነው። በየትኛው ጉዳይ? በሌሎች ጉዳይ ነው። ምን ነው? እኔ ማላውቀው የተፈጠረ ችግር አለን? አረ ምንም ችግር የለም። ይልቅ አምጣሽቶ ልቀባ። ቶ ከሱ ይልቅ ለኔ ነው የምታስፈልገው። እኔ በእናትሽ ያምሻል እንዴ አንቺ? ለዚህ ጀዝባው እንደምሽ አይደለም። ሽቶ ቀብታሽው የሽቶ ቀለም ዘፈዘፊው ሲሆን አልብረሽ አንተ ቆይ ምን አገባ ሽቶ የሱ አንዴ? ይኸውልህ እኔ ወንድም ሽቶ የሱ አይደለም። እሺ የኔ ሆ
እና አቀባኝ? አዎ አልቀባ። አረ ቢግብሩ ዛሬ ኩሰን ቀጠሩ ስላልኝ ነው። ደሞ አንተ ከመቼ ጀምሮ ነው ሽቶ መቀባት የሚገባቸው ሴቶች ጋር መቀጣጠር ጀመርከው? ነው? አዎ ነው። ይልቅ እንግዳ ስለማይመጣብን ወደ ምትሄድበት ሂድ። አረ ባክ አልሰማምሽ? ከፈለክ አንተ ራስህ ወደ ምትሄድበት መሄድ ትችላለህ። የዛሬው እንግዳ የግድ እኔ መኖር ያስፈልጋታል። አሲ ማን ስለፈቀደልህ ነው ባክ? ፍቅር የወንድምሽን የምትይው ነገር በይ። አለበለዚያ ምን አናታ አባትህን ነው አመለልህ? ና ሞክረኛ። እናንተ ልጅ ያማችሁ እንዴ? ጭራሽ ማለት ቀምጣችሁ ትነታረካላችሁ? ምንም ቢሆን እኮ ታላቅ ወንድሙ ነኝ፣ ሊያከብረኝ ይገባል። አረ ባክ አልሰማምሽ? የማከብረ በሰራ እንጂ ታላቄ ስለሆንካል። ይሄው ከእናንተ ጋር ስነታረክ ልጅቷ ሳልዘጋጅ መጣች። ማን ነው? እሺ አማን ባላል ቁጥር ቢንሲ ቁጥር ቤታችሁ በጣም ነው የሚያምረው። ታጮቺ የሆነ ነገር እንኳን ለምጣብና ስለደረቁ አጫውታት ነበር። እሺ ታጫውች። እሺ ታጆች ተጮችሽ እየተጮች። እሺ ሳልዘጋች ኮሜንት ሰጥሽ። እሺ የምሬን እኮ ነው። በጣም እድለኛ ነሽ፣ በዛ ላይ ደግሞ ከወንድሞችሽ ጋር መኖርሽ። እድል አልሽው? እንዴው በጣም እድል ነው። ደሞ ወንድሞችሽ እነሱ እንደሆኑ አላወቅኩም ነበር። ማለት ታውቂያቸዋለሽ እንዴ? አዎ ሁለቱንም በተለያየ አጋጣሚ አውቃቸዋለሁ። ምን? ቆይ እሱን ደሞ የት ነው የምታውቂው? ሰፈር ውስጥ ድንጋይ ላይ ቁጭ ብሎ ነው የሚውለው። ይሄ በጣም ጭካኔ ነው በእውነት። ሰው እንዴት ወንድሙ ላይ ይቀመጣል? ማለት ምን ማለት አለው? አታዩም እንዴ? ልብስ ስለለበሰ ነው እንጂ ጥሩ በድንጋይ አይደል እንዴ? አንተ በጣም ተጫዋች ነህ አይደል? አትፍረጂበት። ብዙ ጊዜ ጻል ልጅን እያጫወተ ስለሚውል ለዛ ነው ጨዋታ የለመደበት። እንዴ ልጅ አለ እንዴ? ለዛውም የ3 አመት ጻል ልጅ ነው። ግፈኛ ነው እንዴ? ደሞ ምን ግፍ? የልጁን እናት ካስረገዘ በኋላ ላሻላት። አሁን ራሱ እኔና ፍቅር ነን ቀለም ምልክላት። እኔ አላምን። እውነት ሳሚ ለዛ ነው ሰው ነው? እንዶም የልጁን እናት ፎቶ አላሳይሽ። ይሄው እንዴ? ከዚህ በላይ በቃሽል። ቬኑስ ይውሸቱ ነው። ዝም ብሎ እኮ ነው የሚቀባጥረው። ሲስቱ ደግሞ ካንቺ ማሉድ ልጅ አንድ ነገር ቢኖር በቃ የሱን ሚስጥር ለመደበቅ የምታደርጊውን ጥረት ነው። አዎ ማን ትክክል ነው። ሴት ሆነሽ ግን እንደዚህ ማድረግ የለብሽ። አረ እንደዛ የሚባል ነገር የለም። ልጁ ዝም ብሎ ነው የሚቀጥደው። ቆይ ግን እቺን ከመሰለሽ ቆንጆ ምን አተ ነው እንደዚህ የምታደርጋት? አረ እንደዛ የሚባል ነገር እኮ የለም። ጥር በድንጋይ ነው አልኩሽ አይደል እንዴ? አሁን ግን ማናችሁ ማመን እንዳለብኝ እኔ በጣም ግራ እየገባኝ ነው። ቬኑስ ምንም ቢሆን እኔ ብታምኚኝ ነው የሚሻለው። መቼስ ቀድሜ ተዋወቅኩሽ አይደል እንዴ? ኤኒዌይስ ቢግ ዲል አይደለም። ይሄ ሳሚ ፐርሰናል ላይፍ ስለሆነ ችግር የለውም። ሹ ብራዘር አረግሽ
ኧረ ይደብራል። ኧረ ይደብራል። ዛሬ ማያ በኒ ነው ብሎ ላሽ ብሎ ይደል። አራማን አራማን አንሽ ወናሽ አራማኒ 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 ደብራ አስጣ። ታጫውል ቢንጂ ወሃን ጣልሽ። እሺ ታጆሽ ታጆሽ ይጫወትኩ ነው። እኔ ምልሽ ብራዘር ቹቹዋንም እንደዚህ ነው የምታጫውጭ? ቤዩሲ ወይ እና ሰፈሩ ያለባሽ ነው። አሁንማ አለመድኩት። በዛ ላይ ሰፈሩ በጣም ደስ የሚል ሰፈር ነው። ለስራ ቦታዬም ደግሞ ስለቀረበኝ በደም ተመችቶኛል። በጣም ደስ ይላል። ምንድነው ስራሽ? እኔ ባንክ ቤት ነው የምሰራው። ዋው እና የትኛው ብራንች ነው ሲሰሩ? እዚህ ታች ያለው ብራንች ነው። ይቅርታ የኔ ወንድም፣ ይሄ ጨዋታ ኳንትም ብዙም አይመለከተም። ለምን? የምናወራው እኮ ስለ ስራ ነው እንጂ ድንገት ስለመቀመጥ አይደለም። ኦኬ። ለካ ማን ስራ የለውም። ይገርምሻል፣ ጥሎበት ውሃና ስራ በጣም ነው የሚጠላው። ስንት መስዋዕትነት ከፍለን መሰለሽ አስተማርን። ከዛ ራስን ቻል ብንለው ሞቼ ይገኛሉ። ያው ድንጋይ ላይ ውሃ መቼስ ታውቂያለሽ ያለውን ነገር። አማን ደስማ መሆን የለብህም፣ ቢያንስ ስራ መስራት አለብህ። ልክ ነሽ ቪኑሲ። አሁን ለመጀመር አስቤያለሁ። ይኸው ሁሌ የሚለው እንዲህ ነው። ለምን ስራ አትሰራም ስንለው ለአሁን ልጀምር አስቤያለሁ የዘውትር መደበቂያ ቃላቱ ነች። በዛ ላይ ደግሞ በዛ ላይ ምን በዛ ላይ መታጠኝ ባል ነገር በጣም ነው የሚጠላው። ምን የሙዚየም እቃ እንኳን ሉሲ እንኳን በአመት አንድ እንደምታጠብ ጭምጭምታ ነገር ሰምቻለሁ። እሱ ግን እንደ ቆዳ ወጥረን ካላጠው ነው በስተቀር ምንም። እንደውም አንቺ የሚሰማሽ ከሆነ ብትሞክር ይሻላል። አንተ ያማል እንዴ? ምንድን ነው ያልሆነ ነገር የምቀባጠረው? ኧረ አንተ ልጅ ተውረፍ። ታላቅ ወንድም እኮ ነኝ። እንግዳ ፊት አረባክ ኖር ነው። ቢያንስ ስለ ውሃ እንኳን ብትፈራ መታጠም የሚለውን ቃል ልመደው እንጂ ሰው ፊት። በቃ ስለ ውሃ ሲነሳ እንዲህ ነው የሚያደርገው። ገርምሻል። ቤንሲ ጫወች ነው አንቺ ግን በጣም ትገርሚያለሽ። ለካ ለወንድምሽ ስላሰብሻት ነው ያን ሁሉ ነገር ስትኝ ነበር። ሳሚዬ፣ አንተም እኮ ወንድሜ ነህ። ግን እሺ፣ እኔ ምን ላድርግ? አንተ በነገርከኝ ቅስፈት ነው እየሮጠ መጥቶ በማዬ ስም ብሎ እንደሚወዳት የነገረኝ። እሱማ የኔ የሆነ ነገር መቀማት ለምዶበታል። ግን አንቺ እዚህ ድርጊት ተባባሪ በመሆንሽ በጣም ነው የማዝነው። እኔ ማንንም አልተባበርኩም። በቻልኩት መጠን ሚዛናዊ ለመሆን የሞከርኩት። አሀ፣ ሚዛናዊነት ለካ እንደዚህ ነው። ያን ሁሉ ነገር ሲለኝ ልጅ አለው ምናምን ሲል አንቺ ምንድን ነው ያደረግሽው? ዝም አይደል እንደ ያልሽው? በእርግጥ እኔም ስሰማ በጣም ነው የደነገጥኩትኝ። ግን አሁን እሱን ተውና ለምን መፍትሄው ላይ እናተኩርም ሳሚ? እሺ፣ አሁን ምንድን ነው መፍትሄው? በህይወቴ አንድ ሴት ባፈቅር ምስጋና ለአንቺ ለወንድምሽ አሳልፈሽ ሰጠሻል። ዛሬ እንዴ ምን ያክቲንግ ላይ ሰራ? ደግሞ አታፈም አክቲንግ ትላለህ አይደል? ያምሻል እንዴ? ለምንድን ነው መጪ? እንዲያውም እንዳልደግም ምን ስትል ነው ያሁን ድራማ ሰራ የነበረው? እና ታዲያ ድንጋይ ይለኛል እንዴ? ምንስ ቢል ታላቅ እኮ ነው አማ። ለዚህ ነገር ደግሞ ተጠያቂ አንቺ ነሽ። እሺ፣ እኔ ደግሞ ምን አደረኩኝ? ኧረ እባክሽ እኔን አስተዋውቂኝ ስልሽ በጎን ለወንድምሽ ልታጣብሻት እንደሆነ ሲገባኝ ነው። እሺ፣ የሁሉ ታሪክ የፈጠርኩት እሱም ለወንድምሽ ይላል አንተም ለወንድምሽ። ቆይ እናንተ ልጅ ድጋሚ ምን ያሳባችሁ? አረ እባክሽ አልሰማሽም።
አንቺ እና እሱ ያላችሁ ኬሚስትሪማ የጉድ ነው። እሺ እሻው ከዚህ ነገር ውስጥ ተወጣለህ አትወጣ? አየሽ አሁንም ለሱ ነው የምታገዙ። አማን የጠየቀው ብቻ መልስልኝ። አልወጣም። ለምን ሲባል እሱስ ስራና ውሃ አይወድም ይላል። እንዴት እንዳሸማቀቀኝ ባየሽ። እሺ ሳሚ ሁለት እንደዛ አድርጋ ታዲያ ያን ሁሉ ነገር ካላት በኋላ ዝም ብዬ እናሳልፈው ነበር የምፈልገው? አንተ እኮ ታላቁ ነህ። እንዴት ሁለት ባሉ ነገር ልጅን ታሸማቀቀው ትፈልጋለህ? ድሮም አንቺ ለሱ ጠበቀው እንደሆንሽ አውቃለሁሽ። እሺ አሁን አንዳችሁ ከዚህ ነገር ውስጥ ተወጣላችሁ አትወጡ? አታስቢ የመጣው ይመጣል እንጂ እኔ አልወጣም። አማንስ እንደውም ካስፈለገ የኔም የሱም ሳትሆን ትቀራታለች እንጂ ከጨዋታው አልወጣም። እሺ እሱ እኮ የራሷ ምርጫ ሊኖራት ይችላል። ቆይ ደም እንደነ እናንተ ወሰናችሁ ነገር ብቻ እንደምትጓዝ ምታስቡት? እሱ እንደውም ጥሩ ሐሳብ እሱም በራሱ መንገድ እኔም በራሴ መንገድ እጥራለሁ። ከዛም በኋላ ምርጫው እሱ ይሆናል። እኔም በራሴ መንገድ ስለሚሄድ በሐሳቡ ስማማለሁ። ግን በጭራሽ አንዳችሁ ባንዳችሁ ላይ የማይሆን ነገር ታረጉ እንዳትሞክሩ። ትሰሚኛለሽ? አንቺ ግን በዚህ ሂደት ውስጥ ከማንም ወገን የመሆን መብት የለሽም። እሺ ስማማለሁ። ሰይጣኖቹ እንደሌሉ ተነግሮኝ ነው። የትኛው ሚላከፉ? እንዴ ዛሬ ለጋብዝሽ ደስ ይለኝ። ጽድት ያለ ቦታ ሬላሽ ለካ ዛሬ አንቺ ሊያሳየኝ ነው። አይኔ ስር ገበገብ ይዋለው አባባሉ እንኳን አይን ስል ገበገብ አዲስ ሰው ለማየት ነው ነው። ያው ምናልባት አንቺ ለኔ ሁሌ ማዲስ ሆነሽ ይሆናል። መልሶቹ በጣም ደስ ይላሉ። ቆንጆ ጥያቄዎች እኮ መልሳቸው ሁሌ የሚያምራል። ጥያቄ ሆነ ቆንጆ አለ እንዴ? አዎ በተለይ ካንቺ አንደበት ከወጡ ሁሌም ቆንጆ ናቸው። ትገርማለህ። እና ፍቅረኛህንም እንደዚህ ነው ፈታም ታረጋት? ነፍሷን ይማርና። አዎ ወይ አርፋለች እንዴ? እግዚአብሔር ያጽና። ልቤ ውስጥ ከሞተች ቆይች። አንቺን ግን አዝኜብሻለሁ። እንዴ ደግሞ እኔ ምን አጠፋ? ልቤ ውስጥ ባለው የቀብር ስፍራ ቁፍሬ ስቀብራት ድፍን የአዲስ አበባ ቺኮች ሲገኙ አንቺ ምን ይሁን ብለሽ ነው የቀረሽው? ምን ላድርግ አትፍረድብኝ። ያው ቀብር ስለምፈራ ነው። ውይ እኔ ልፍራልሽ። ዛሬ ደግሞ ምን አጋጥሞ ነው ብቻህን የተቀመጥከው? ምን ባክሽ ጀለስ ቢዚ ሆኖብኝ ነዋ። የትኛው አማን ነዋ? ይኸው እመጣለሁ ብሎ ካስጠበቀኝ ስንሳቱ ስልኩም ይሰራ ወይ ያስኩዬ ልጅ አለመሆን። እንዴት ምን እንዴት አለው? ያስኩዬ ልጅ ቢሆን አይደለም ቀጥሮ ቀርቶ ቢያረፍድ እንኳን በርበሬ ነበር የሚታጠነው። እንዴ ቆይ አንተ በርበሬ ታጠነ ታውቃለህ? በደህና ጊዜ በመወለዴ አሉ ከተባሉ ጥቅማ ጥቅሞች ሁሉ ተጠቅሜያለሁ። ቆይ ማለት ምን ባክሽ? በዚህ ሰዓት ተወልጄ ቢሆን ኖሮ በኦሪጂናል በርበሬ መታጠን እድል ከየት ይገኝ ነበር? ጨዋታዎቹ በጣም ደስ ይላሉ። ምን ፈጣሪ ሁሉን አይነሳ። እንዴት ምን እንዴት አለው? ውበት ከልክሎኝ ጨዋታ ባይሰጠኝ ኖሮ ማን ይጠጋኝ ነበር? እንደዛማ አታስብ ቆንጆ ነህ። ምን ራንራን በቃቸው የቦታውን ደግሞ አስቀምጠሽ ልጅ ወይስ አንተ አይደብርህም እንዴ? እመጣለሁ ብለህ ላሽ ትለኛለህ። እዛ ላይ ደግሞ ስልክ አዛ ሲያደርገኝ ባክ ወሳኝ ቀጠሮ ስለነበረብኝ። ወይኔ አማን በቺክ ፎን ቃ እንደዚህ ሆናሉ ብዬ ጭራሽ እኮ አስቤ አላቅም። አንተ ልጅ አመረርክ እንዴ? እንዴት አላመርም አባቴ? ልጅቷ እኮ ቬኑስ ነች። ልጅ ማሪ ሆነች ልጅ እኮ። ባክ አልሰማህም? ስንቶቹን ቺኮች የኔ ማር የኔ ማር እያልክ ከርመ
አሁን እቺን የኔ ማርበትል ማን ያምናል? አመንከኛ አላመንከኛ ነኝ ምን አገባኝ? ቆይሽ ለምን ፉንቃ እንደገባል ነግራታ? ለነግራት ስለ አንዴ ሳሚ ታክል ወረደብኝ። ሳሚኛ አና አይገርም እዛ ሰራውን ትቶ እቺን የመሰለሽ በርዶን እቺክ ለመቀሳሉንብኝ መሰለ? አረ ላሽ አና ወንድማማቾች መንታ ፍቀል ልታደርጉት ነው? ቆይ ግን ሳሚ ያ ነገር አለው እንዴ? ምን አባቱ አቀለታል? እኔ ስማልኝ የልጅ አባት ነው ብዬ ነጭ አደረኩታ። ማን አንተ አይደብርም እንዴ? ገና ፉንቃ ይዞት የማያውቁ ልጅ ገና ከመያዙ እንዴ ስታስፈግረው አይደብርም? ባካል ሰማ ቬኑስ የኔና የኔ ብቻ ነች። እሺ እንደዛ ማታስብ ቆንጆ ነህ። ዛሬ ደግሞ በጣም አምሮብሻል። ለትሽ ከማለዱ አጻይ ኩይ ሞቅ ያሽኮረመም ከይ ነው ሊበል? አያይ ያሽኮረመምሽ እንኳን አይደለም ያ ሙገስሽ። ሙገሳ ምን ይሰራል ብለኝ? እቺ ለሴት ልጅ ማድናቆት በጣም ያስፈልጋል። ስለዚህ ብዙ ታቀበለ ማለት ነው። ፈላስፋው ሴት ልጅ መረዳት ከባድ ነው ቢልም እኔ ግን እንደዛ አይመስልኝ። አሃ ቀለልብሃል ማለት ነው? እኔ እንደዛ አልወጣኝ ግን አለ አይደል ሴት ልጅን የመረዳት አቅሜ ከፍ ስላለ አይሽ የኛ ህዝብ እንደዚህ ነው። ሐሳብሽም በነጻነት ስትገልጪለት ጉረኛ ነው የሚልሽ። ትከርማለህ። እስኪ ስላንቺ ንገሪ። ስላንቺ ምን ላውራ? የብቸኝነት ህይወትን ለምን እንደመረጥሽ ትነግሪኝ ደስ ይለኛል። ያው ምናልባት ያዳም ዘርቅፈት ስለሰለቸኝ። ልክ ነሽ። ግን እኮ ሁሉም ያዳም ዘር አንድ አይመስለኝም። ታውቃለህ? እኔ ደግሞ እንደዛ አይመስለኝም። እስቲ አሁን ለምሳሌ እኔ ነኝ ቀጣፊውን ልጅ በጣም ነው የሚያስጠላኝ። እኔ ግን ዝም ብዬ ሳይ ከነዛ ቀጣፊውን ልጅ መካከል አንተ አንድ ትመስለኛለህ። እቺ በጣም የምወደው አንድ አባባል አለ ልንገርሽ? እሺ መጽሐፍን በሽፋኑ አትገምቱም። ሰምተሽ ታውቂያለሽ? አዎ እሱማ እኮ ልክ ነህ። ግን ደግሞ መጽሐፉን መግለጽ ስትጀምር ሁሉንም ነገር ማየት ትጀምራለህ። እሱ ትክክልሽ። እኔ ምንሽ እስቱ ከማን ጋር ነው ስልክ የሚያወራው? እንዴ ብቻ እየተቆጣጠርከው ባሉን? አረ አይደለም ማለት ይበቃ። ለቪኑስ ከቅድም ጀምሮ ሰሞክርላት መስመሩን እየተነጋገሩበት ነው ይላል። እሱ ሲመስል ለረጅም ሰዓት ስልክ ያወራ እና የነገር ግጥምጥሞሽ ነው ማለት እንችላለን። እንግዲህ ወንድሜ ምንም ለረዳ ባለመቻሌ በጣም አዝናለሁ። ያይ ተመስከር ዲምፒታ ይኸው እንደውም ራሱ መጣ ራሱ ጠይቀው። ደግሞ ምን ይሁን እያለ ነው? ረጅም ሰዓት ጓዳ ስልክ ስታወራ ተጨንቆ ነው ሀሳብዬ። ቆርሞ ምን እንዳስጨነቀለት ነግረኝ ትችላለህ? አይ እንግዲህ በቃ አታብዞሽ። ስንቴ ነው የነገርኩ በስም እንዳጠረኝ? እኔ እኮ
ሌባ ሌባ ሲሉት ለምን እንደሚናደር ነው የሚገርመኝ። ስቲደሙስ ኮን ከማን ጋር ይወራችን? ቬኑስን ከሆነ አሁን ያወራን አጎታው ቤቲንግ ስለገባ ከሱ ጋር ያወሩ ነው የሚያወሩ። እና ስለ አጎታው እናምን ለማውራት ደርሳችሁልኛል? ደሞ ምን አድርጌ ነው ለታይዋልኩልህ? እንግዲህ ከሳምሰዋል ብዙም ጠቃሚ ስልክ ስላልነበር ማወራው ለዛ ነው ያሰጣሁት። ካንተ ወይ ብርቱ አሁን አጨክጭቀኝ ነገ ከባድ ቀጠሮ ስላልደብኝ ማለት ነው። አይ የሽዋ እንዴት እንደሚያደርገው እኔ አገባኝም የለው ቆይኝ ባልሰራል ያማን። ጻድቃን ሳይቀጣጠሩ የሚገነኙት ቢባሩ ለከውት ነው። እሱ ነገር እንኳን ለኔ የሚሰጥኝም ብለና አረላሽ ስንት ጻድቅ ነኝ ባይ በመላበት ሀገር ውስጥ አንቺ እንዲህ ማለትሽ ጨዋነትሽ ነው የሚያመለክት። ቢሆንም ግን ያ ደግሞ የራሳችን የሆነ አቋም ሊኖረን ይገባል አይደል? እሱ ሲገነሽ እና ወዴት እየሄድክ ነው? ማለቴማ እኔ ወደ ስራ እየሄድክ ነው አንተ ወዴት እየሄድክ ነው? ወይኔ አማን ሰራ የለም ይያልሽ ነው? አረ እኔ እንደሱ አልወጣኝም። አረ ቢወጣሽም እኮ አንቺ ልክልሽ የልቅ ማታ ስልክሽ ምናምን ቢዚ ሆኖብኝ ነበር። አዎ ረጅም ሰዓት እያወራሁበት ነበር። እሺ ይልቅ ከቻልሽ ዛሬ ለምሳ ምናምን አንበላም? ይቅርታ ማን ዛሬ ከሌላ ሰው ጋር ምሳ የመብላት ቀጠሮ ስላለኝ ባይሆን ሌላ ቀን እንመለስ። ፒስ በቃ ባይሆን ማታ ስደውልሽ ምናምን አንሺ። እሺ ቻው። ስራው ተቻለው ግን በስራ ልብስ ስለሆንኩ ልብስ ቀይሬ ይመጣል። ትንሽ ሳትሽ እሺ እሺ ጫው እኔ ምን ፍቅር እንዴት ነች? እሷማ ምን ትሆናለች ብለሽ ነው? በሁለት ወንድሞቿ ተገባ። እሱስ እውነት ነው? አንዳንዴ እየተጋጫችሁ ባታስቸግሯት እኮ ላይፋችሁ አሪፍ ነው። ምን ታደርጊያለሽ? አማን እኮ በትንሽ በትልቁ ከኔ ጋር መጨቃጨቅ ይወዳል። ታላቅና ታናሽ እኮ ሁሌም እንዲህ ናቸው። እሺ አንቺ ጋርስ ታዲያ ላይፍ እንዴት ነው? ላይፍ እንዴ አማን ምን እግርታለ? አኔ እኮ አልፎ አልፎ ዚዮ መስሄን ምናምን በለዋል። ከፈቀዳችሁልኝ መቀላቀል እችላለሁ? አረ ይቻላል ቁጭ በል ደስ ይለናል። ጓደኛሽ ግን ደስ ያለው ይመስል። አረ ችግር የለውም ተቀላቀል ይቻላል። አይ አይ እሱ ራሱ ቁጭ በል ካላለኝም ባልቀላቀላችሁ እሺ። እኔ እኮ ከሌላ ሰው ጋር ቀጠሮ አለኝ ስትይ ፈጽሞ ከኔ ሳቢ ጋር መሰለኝ። ምን ለማለት ነው? አትቆጣ ወንድም ጋሽ።
እንዴ ወንድም ጋሽ በላ እንጂ ወይን ሳንተንም ላጉርሰ እኔ ራሴ በላል ምን ነው ሳሚ የደበረት መስላለ ያው እኔ ስለመጣው ነው ሌላ ምን ምክንያት ይኖራል ሄሎ አቤት እሺ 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 መጣው ጠብቁኝ እሺ እሺ ይቅርታ ቬኑስዬ መሄድ ይኖርብኛል ምን ነው ሳሚ ችግር አለ እንዴ ከስራ ቦታ ነው ገቢዎች መጥተው ሰነድን ያጣራ ነው ስላሉ መሄድ ይኖርብኛል ያው ወንድሜ ስራ አለ የሚደብርሽ አይመስለኝም አይደል እንዴ አው እንኩ ሳሚ ሳን ሳን ሳሚን ቆልፍ ነው እንጂ ለሱም አንተ አታደርም እንዴ አረ በፈጠረ አትዋርድ እንጂ ሶስት አንድ ብር የለም አዝናለሁ ወደ የገባ ሰው ከባህር ከውሃው እና ምን ባለ አረ ሳሚ አንተ ሳሚ ምን እየነሽ ነው ወይኔ አማን ሳሚ እንደዚህ ጮህብኝ እኔ ቆይ ባልሰራለትሽ ምን አድርጎ ነው ምን አድርጎ ነው ትለኛለች እንዴ? ቬኑስ ፊት አዋረደኝ። እሺ እኮ ንገረኝ በግልጽ ለምን አትናገርም ምን አድርጎ ሆኖ ይያልኩ እኮ ነው። እኔማ እሱን ያሳጣው መስሎኝ ምግብ ቤት ድረስ ተከትዬ ያቺ ሄድኩ። ከዛ ቁጭ እንዳልኩና መብላት እንደጀመርን ስልክ ተደወለልኝ ምናን ብሎ ጥሎ ይላጣላ ለመሰለሽ? እና ይሄ ምን ችግር አለው? ችግሩማ ሂሳብ ክፈል ስለው ወዱ የገባ ሰው ከባር ከውሃ ምናን ብሎ ተርቶብኛል ይደም። እሺ መጨረሻ ምን ሆነ? እሺ ይበልሽ ሳሚ ከሄደ በኋላ ግን ደና አይደለም ምን ነው ችግር አለ አረ ቬኑስ ፒስ ነው እየበላሽ አንቺ ቢሆን አንተም እየበላ አይደለም እኔ በቃ እኔ እኮ ላንቺ ብዬ ነው ያስጀመርኩት ትንሽ እንኳን አቤ አይ ይቅርብኝ ወይንስ እኔ ላጉርስሽ አረ ይቅርብኝ በቃ አመሰግናለሁ ባይሆን ሂሳብ አባይ ሂሳብ እኔ እኮ ትንሽ ብትበይሻልሽ አለ አትጨናነቂ ይሄ ነው መሰለኝ አስጨነቀ እኔ ከፍላለሁ ለመናገር ቬኑስ የገባት ያራዳልሽ ናት እንዴት ያቀለው ሁለታችሁም ወንዳችኋት እየተፎካከራችሁባት እንደሆነ ገብታታል ማለት ነው ምን እና ባናለች ይያልሽ ነው እና ሴት እኮ ናት እንኳን እንደ አይነቱን ጉዳይ አይደለም ከባዱ ነገር የመረዳት አቅማችን ከፍተኛ ነው እሺ እና እስቲ አቡሽ ተንከሳቃሽ የስልክ ሪፈራል ሆስፒታል መልርዳውት አባከን እኔ ወንድም ስልኬ በጠናት አማርዳታን ፈልጌ ነበር የደወልኩት አይ እንግዲያውስ ባድራሻውስ ከመጣ ድረስ ስልኮን እንዴት እንደሚያረጋው ይነግሩናል ይሸከሽከኛል ወደ ላይ ወደ ታች ይለኛል ነው የምትለኝ ባስኩዬ ሞት ብቻ ጨና እንዳይሆን እንዴ ምንድነው ብጭ ነው አፕሊኬሽን አለልሽ መሽስ በቃ እንደዚህ ብቻ ነው የምትለኝ? መለፈልሽ ታዲያ ለሚሸከሽክ ወደ ላይ ወደ ታች ለሚል ከኔ ልክ
نفسوان يمارنا عزكوية نبرت أدي ملايا اللات أرى بكاي كانت قاجواتها مجمر ترفو تزرر مولك باج عواتها وننجي مزرارشين وادي جيو نبار لا مزرارم لا مزرارم اكو رينجوس مقوات يستريك أنا نما فاري تاقات أمي كالونك قبتا ما مكرنو أرى جواتها زاري دمو يلي لعاص ما تونشي لندي كاستماريو نو ما نو دمو استماري عند أبو شايمي بالي موبايل أكيم نو أونتم قوبز استماري نو يلش لما نيام كسالة صديق أبو هايلا سفر أكواوي متعلو مكنيات أسوزن نقرأي بنقرأ شويل أونت لما ناقر مكنيات لما اسمعت لسي قوبي شالا مكنياتي عندنا مدنا وسو جواتا نفكوية ويني باسكو يمو من هاللون كجواتا يلقني نفكشوية جي جواتان مرافق يمكن أتاي مسلو؟ أنا أتنا بكين يلي يلشين أبنى قرطو لي قابا أصو بشوال بزي لي دمو ينبرستي من عمدا بچي ونور بات قابو بسمارت وين ناسكو يي أسمارتنا نو يلشين أو منا آي أسمارتنا تبيجي سلام مالاك يون ألا أسمارت يونو ساوش ناتشو أسمارت مولا يمينيكو آها أني مسمارتنا نو يلشين بالونا هاي سمارت كارونو سووش غارو لمتو لما سووك ياكلو هون اتلا من ناقر يهي عنا غاقرش او ماي قاد ياسولا انا ما نكالك اللي لم ناتلو او ماي قاد اي دون بيليب ايت هارا انجلزان ياما آت ها انديتو كلمي كلمي اتشاواتني كده دوزا ورنيا غاش فوقادو ميستا اتشاورنيا سيلي من دميلو تاكلش من يلالو بناتو اكفش لتنيا لا مونو غاش قادو ما ناتشو يا سفراتشي شيبا ناتشو جسي انا اكفش لتنيا يالكلو انا مكشو لتنيا انشال شيبا هيلو فينوسي يعني بلانيت يعني بلانيت نالكو أو من نو؟ كلانيت مدون قال قباني هدي كاوهن شكو كويشا بايلي لو تشوف تالا من فينوسا من هالوات لعلو بات بلانيت كربس لونتشو مالتي له مريت موال مريت لا يلو تنج عرسانو ودا فينوسا متقاو مالت انج لالو اي اي اندا زهر اللم لامونو يتنش كاساو غاري موكي چالان لا جزيو لاني سبيشال كون ብቻ ከኔ ሳሚ ጋር እንደሆነ ዶሮ ብታይም ጥሪዋን ነው አሉት ምን ለማለት ነው አልገባኝ ለማንኛውም አሁን ከሰው ጋር ስለሆንኩኝ ሌላ ቀን አወራለሁ ወይኔማን እምጮነ ልጅ ቤት ቤት በኩል ደሞ አብራት ይሆነው አረ ምን አይነት ተንከሲስ ነው እኔማ ቆይ ባልሰራለት ቁናቱ እንደውም አልደውል ሄሎ ኮርማ አሁን ባንታ ቤት አብራት ስለውን ኮርሞ ብለ ማስጠቆረ ነው አይደል እንዴት ባካ አታስመስል ከቪኑስ ጋር አንድ ላይ እንደሆናችሁ አውቀያለሁ ሰማ ምን ነው ለኔ ስፔሻል ምናምን ምናምን ስትል እውነት መስሎ ነው እንዴ እንግዲህ ምን ታረጋለህ እሷ አንድ ወና ምርጫ መርጣለች ሰማ ሴቶችን አንቀቄ ነው ማቃቾሽ ጊዜዋን ስትሰጠ ልቧን የሰጠች መስሎ ባትጃጃሉ ይሻለ ልቧን ካገኘው ታልቆየውን ብለ ነው ወይኔ አማን አንተ ነኝ ላይ እንደዚህ የምትመጻደቀው ቆይኔ ባልሰራሉ ወንድ አይደለምሽ እሱና ያለ እና ያለ ቀድም ግን ከስፔሻል ሶጋ ነው ያልሽ የመቅረሽ ነው አዎ ምን ነው ተጠራጥ አይ
ላንቺ ስፔሻል ሆናለው ይስላላስብ ይሆናል እንዴ ለምን እንደዛም ታስበው ያው አላር ከኔ ተሻሉ ብዙ ሰዎች በዙሪያሽ ስላሉ ነው እርግጥ ነው ስማ ብዙ ሰዎች ሊኖሩ ይችላሉ ግን ምን ግን ሁሉም ይጎላቸው ተመሳሳይ የሆነ አንድ ነገር አለ ምንድን ነው እሱ ልብ ምን ልብም የጎደለው ሰው አለ ይያልሽኝ ባለውነ መታመን ካልቻለ አፍቃሪ ካልሆነ መራራትን ካልቻለ ልብኮ ደም ከመርጨት ሌላ ምንም ትርጉም አልባ ነው አነጋገሪሽ ብዙ ልቦች ላይ ጥናት ያደረክሽ ነው ይመስል ሰዎች አፍ ሲከፈት ጭንቅላት ይታያል የሚሉት አባባል አላቸው እኔ ግን እንደማስብ ታውቃለህ አላውቅም አፍ ሲከፈት ልብ ይታያል ብዬ አስባለሁ ምን ወይ ነያስኩዬ አና ከተዋወቅን ጊዜ ጀምሮ አፌን በከፈትኩ ቁጥር ልቤን ይሾሹ ነበር ማለት ነው አዎ በደንብ ነው አና እንዴት ሆኖ አገኘሽ ልብ ሌሎቹ ጋር ያጣሁትን እንደያዘ ተሰምቶኝ ግን እርግጠኛ ነሽ አዎ ያውም እንደዛ ላይ እርግጠኛ ሆኛለሁ አራዳው ነው ሙታል እ እኔ ላይ ሙር መያዘ ነው እንዴ ቆይ አንተ ግን ለምን እጅን ሰታርፋ ተቀመጥ እኮ አይኔ ያየ ቢሆን ሰናሳልፈ እንድሰጥ ነው የፈለከው እኔ እኮ ያልገባኝ ቆይ ለምንድን ነው ልጅቷን እጅ ላይ ያለ ንብረት መታስመስላት እሱን እንዴት እንደሆነ አሳያለሽ ይሄን ይመስላል ገምጭ አንቺ ላገኝ ፈልጋለሁ ስትይኝ ባዚሊን ተቀብቼ ልምጣ እንዴት አረ ምንም እንዴት ይሉም ይሄ ባዚሊኑን ይሳብ ተወርጃታለሽ ለምን እንዴ ያለ ፕላን አንቺ ላገኝ ስለተቀበው ነው አቡሽ ወይ ሰው ግን ለምንድን ነው ሰው ለመሸወድ የሚሞክረው ያስኩዬ ልጅ ስላልሆነ ነው እንዴት ምን እንዴት አለው ያስኩዬ ልጅ ቢሆን አረለም ሸውዱ ለመሸወድ ሲያስብ ነበር ገራጭ ነው ሚላጡ እንዴ ይሄን ያክል አሁን ምን ካለምንሽ ላሳይ አረን ያላልኩኝም እንዴ ምን ታርክ ነው በታምኝ ነው ይሻልሽ ባይሆን ኖሮ የሞተቹ ታ ፍቅረኛ የጠፋንታ ይደርስሽ ነበር ደሞ እንዴት የሆነ ጊዜ ተያያዝንና ሩሚዘ ከዛ ወደ ጉዳዩ ልንገባስን ቀበቶኝ ስፈታ ያስኩዬ እና ሻራታ ዲሊቱን سنናቀሳደርም ልጅ ታብኛለሽ ወይኔ ጉዴ ፈጣ አቡሽ በቀን ከዚህ በላይ መሳቀል ፈልግም ሆዴ በጣም የሳመምከኝ በቃ ቢስ በዚህ ልፋታሽ አይ ቅርብኝ ስለኮን እንድን ላይ ፈልግ ያደርኝ አይ ገባኝ ግን ላገኝ ፈልጋለሁ ስትኝ ወርክ ምናምን ትችይ ናምዴ እሺ በቃ ለማንኛውም ማታ ደውልልሃለሁ ቻው እሺ ቻው ራን ዋው ባካል ሰማ ቬኑስ የኔና የኔ ብቻ አለች እሺ ለነግራት ስላ እንዴ ሳሚ ታክል ወረደብኝ ሳሚኛ አና አይገርም እዛ ሰራውን ትቶ እቺን የምስልሽ በርድ ሆነች ይክለ መቀሳል ሆነብኝ መሰለ ፍሬንድ ምንድነው ዛሬ ደሞ ተመስጠሽ አይ ዝም ብዬ ነው አንቺስ ምን ሆነሽ ነው ይደባበረሽ ባከ ዛሬ ቺኳን አልሾፍኳትም ለዛ ነው
من ألبا سامي قاونا يونا الله سامي؟ باكسو زا سوق ولا يتدوال ጓደኛ ማይ ነገር ሚስተር አራኔ እንደሱ ለማለት ፈልጌ አይደለ ግን አለ አይደለ አንዳንዴ ሆነ ነገር እድግጠኛ ሳትሆኝ ስትቀሪ ማጣወሪው ነገር ነገሩ ፍቅር ነው ማለት ነው አይደል ሊዮ ይምሻል ላይሆንም ይችላል በይ በቃ ስለከመኝ ወይ ሳሚሻል ለማማ ስለተወሻል ማለት ነው ግን ማን ነው እንደለኝ እና ፕሮጀክቱን እንዴት ይሆነላችሁ ነው? ደሞ ምን ሆነ አንስ እንኳን ማይሰራው እቲ ብቻ ከዛ ተንከሲስ ልጅ ጋር ሆና እንደው ቆይ ኒ እሱና ምን መጫጥቶት ሄሎ ኮርማ የት ሆነ ነው ደሞ ምን ፈለክ አይ ምንም ቢግብሩ እንዴ ስትጠፋ ምናምን እኮ አሳስቦኝ ነው አይደለ በልበል ቬኑስ ከኔ ጋር አለችም ስራ ቦታ ነኝ ቻፕተር እዴ አንተ ሙኛ ሙኛ እኔ ላይ ስልክ ዘጋክ እኔ አሁን ባልጫወተብ አሪፍ ካሜራ ነው ይቀመረለ አባ ይስሙ ስልክ እኮ ባላንስ ምናምን ዘጋባት ይሁን በቴክስት ላድርግ ትተባበርኛለሽ አረ አባ በዚህ ሰዓት እኮ ስልክ መስጠት በጣም ከባድ አረ ያሳስብም ከፈለክው ስልኪን ጭማድ ማያስ ይችላል ቴክስት ስካድርከ ምን አረ አረ ወደብኛ እሺ አባቴ እሺ ቴንክ ዩ እሺ ግን በያ ምናልባት በስልክ ተከተደወለ እንዳታነሽ እሺ ለምን ያው ታቂ ይለ ብራዘር ይፎን ቃን ነገር ፍቅረኛ ነኝ የሆነ ቦታ ቀጥር ሰርፕራይዝ ላደርጋት አስብ ነቀሽ ችግር የለም እሺ ቴንክ ዩ አንተ ሙኛ ሙኝ ሰራው ቬኑስ ሰፈር ቅያስ ጋር ይደውል አሬ ስልክ አይሰራ እንዴ ወደ ራሷ ስልክ መደወል ሷም ስልክ አይሰራ ምን ማይሆን
ወንድ ብቻ ቬኑስን እየጠበቅካት እንደሆነ እሷን አይደለም በስራ ጉዳይ ሰው ቀጥሬ እነሱን እየጠበቅኩ አይደል ስሚኝ ቢግብሩ ከሰላሳ ደቂቃ በኋላ ሰፈር ያለው ቂያስ እንድገነይ ስለሚለው ቴክስት እናውራ አዲ ምን አንተ ጨባ ብቻ አንተ እንዳትሆን ቴክስቱን ይላከው አይ ቬኑስ ነው ቆይ አንተ ግን ያማሃል እንዴ ስንት ስራ ያለብኝ ሰው እኮ ነኝ አረ ዋክ እናታሪ ስራ እንዳለ ተዚያ ላውን ነው እንዴ አረ እንደው መች ነው የኔጻን ስራ የምታቆመው ሰባ ለማንኛውም ይሄ ባለፈ ላጃጃልከኝ አሪፍ የመልስ መጥተሎሽ ስራ እንዴት ነሽ ሁለት ወንድ ማጥሽ መጣ አንተም ድድ ማስጠጀም ይገርምሽ እንዴ ቢሉሽ ወዴት ነው ተስራው ለበይስ ኦኬ በቃ ሳሚ ወደ ሰራ ሊድ ስለሆነ እኔ እናንቺ ይላ ሳሚ ሰራ ይረክደባ ይልሽ እኔ ልሽ ይሻ ይቻላል ቻውሽ ሳሚ እባክሽ ያ ማን ነገር እኮ ግራ ገብቶኝ እኮ የስታሪክ ፈልክ ደሞ ምን አረግ ይሄው ካንዱ ጋር የተጀናጀነ እኮ አሁን ያለፈው ታውብዬ ስመክረውም እኮ እንዴ አለኝ ያንቺ ነው እንደበላሽ እኮ የሷን ምን ስለበላሽ እኮ በቃ እሱ ነገር አይደብረውም ማለት ነው ኧረ እኔ ምን አውቄ እባክሽ ብነግረው ብነግረው አልሰማርኝ እንዴ ወይ ትችል ልጅ ወት እንዴት ነው ልታደግ የምችለው መማር ካለባት ስማ በእኔ ትማራለች አሁን ለሞሉት ነልት ባይገርምሽ እኮ አሁን እኮ ነው በዚህ ከሄዱት አሁን ችግር የለም ምን ያገኘዋለሁ ግን ተገስተ መቼም ሳሚ ነገርኝ እንደማትል እርግጠኛ አይደለም ችግር የለም ይሄ እና መምጣይ ነው እንግዲህ በጣም ጥሩ መልስ መታከኝ አይደል ሰራ እና ቪኑስ ሰራ እንዴት ስራ ቆንጆ ነው አንተ ስራ እየፈለክ ነው? ስራ እንኳን እዲ ቪሩስ ይሁን ማስገባት አለ ቢሲዩ ያለና በቃ ይቅርታሽ ስላልሽኝ እቅጭ ከምን ጋር ሆናለሁ? ደም ቢዝነስ ያማረብኝ ታማጋ ነበር። ኦኬ አሁን አብራት የነበርኳት ነው ያክስቴ ልጅ እኮ ነች። አሁን ሳሚ ሳሚ ይሄ የተመታልሽ ነገረሽ? ባክሽ እሱን ደሞ አትስሚው። ይመስገነው ጥሩ ይሄደ። አማንስ 90% ተገባል። አረ ባክ አንተ ጋር ሳሚ ሙያ በልብኝ እኔ ወደት እኔኮ በባዶ ሜዳ መጎረር ብዙ ማለት ቆይ ግን ዛሬ ማናችሁ ናችሁ እንደዛ ፍክት ብላ እንድትገባ ያረጋችኋት ምን ቀድም ደረጃ ጋር ግንጃ ነበር በጣም ደስተኛ ነበር እሺ ከዛ ማነው እንደዚህ ፍክት ያረጋይ ስላት የማፈካ ግንጄ አለች በቃ ከሁለት አንዳችሁ ናችሁ ብዬ ነበር ያሰብኩት ኧረ እኔ ዛሬ አላገኘኋት ስልኳ ላይም ስሞክር ስልኳ አይሰራም ዛሬ ከኔ ጋር ነበረች ለዛ ነው ስልኳን የዘጋችው ሙሽ ለሊሳሚ ወረቀት ራሱ እኮ እንደሱ አይቀደደም እና ሲስቱ ምንም ቤት ነይ Thank you.
ክርስቲ በእናትሽ ይሁን ነቃ አግኝተሻል እንዴ? ምን አይነት ቃ? ይሁን በስጦታ ቀይ ተጠቀለለ። አረ ነው ያለኝ። ሽም ምን ትገበ ይባላል? እዛው ሱቅ ተለመጥቶ እንደሆነ። እዛ ሱቅ ማልጣልኩት። ምክንያቱም ከዛ ቆጠው በኋላ ነው የገዛሁት። ቆይ እሺ ቃው ምንድነው? ለቤኑ ሲሆነ የሚያመር የብርሃብ ልገዝችላት ነበር። ወይ ወንዶ ስትባሉ ግን ምን ሆንሽ አንቺ ደግሞ? ቆይ እሺ መቼ ነው ለኔ የብርሃብ ልገዛልኝ ብዬ ጠየቅኩኝ? አንቺ ደግሞ እንዴ ያንገ ነው ተወለ። በጣም ነው ማመሰግነው፣ በጣም ነው የሚያምረው። ግን እኮ ይሄን ያህል መቸገር አልነበረብኝ። አረ ቀለል አድርጊው። ይሄ እኮ ላንቺ ሳይንስብሽ እንጂ አይበዛብሽ። እውነት ለመናገር ቀኔን በዚህ ሁኔታ ብሩ አድርገህ ስለጀመርክልኝ በጣም አመሰግናለሁ። በእኔ ምክንያት እንዲህ ደስተኛ ስለሆንሽ በጣም ደስ ብሎኛል። ግን የስጦታውን ምክንያት ማወቅ ይቻላል? እኛ ሴቶች ወንዶች በአንድ ቀን ከኛ ምን እንደሚፈልጉ የመረዳት ትልቅ ተስጦ አለን ትላለች ፍቅር። ስለዚህማ የስጦታዬ ምንነት እንዳልገባት ይል ለማለት ፈልጌ ነው። ለማንኛውም አመሰግናለሁ። ፒስ ያላችሁ ሳላይ ካደርኩ እጨነቃለሁ። ፍቅሬ አይገባህም ይሄን አውቃለሁ። አቤት ያንተ ሲገርማል ሁሌም ሳቅህ ይቀድማል። መቼ መቼም ቢሆን እኔ እንደምወድ ፍቅሬን በምን ቋንቋ ልንገር? ለገላ ተማርኮ አይኔ አርፎ ካንተ ላይ ከለከለኝ ሌላ እንዳላ። ሙዬ እዚህ ሰፈር ግን ብቻሽን አይከብድም? አታስብ፣ ሰይጣኖቹ ስራ አቁመዋል። የትኞቹ ሰይጣን? የሚለክፉት አቡሽ። በቀን ከዚህ በላይ መሳቀል አልፈልግም። ሆዴ በጣም እየሳመመኝ ነው። በቃ ፒስ በዚህ ልፋታሽ። አይ ቅርብኝ ስለ እኮ ነው እንድን ላይ ፈልግ ያደረኝ። አይ ገባኝ፣ ግን ላገኝ ፈልጋለሁ ስትይኝ ወርክ ምናምን ትችይኝ ነው እንዴ? እሺ በቃ ለማንኛውም ማታ እደውልልሃለሁ። ቻው። ወቅ እሺ ቻው። አምስተኛ ክፍል የሳይንስ መምህራችን ነበር። ይሄው በረባ ባረባ ከክላስ ባያባረኝ ኖሮ እንደዚህ አይነት ሳይንሳዊ ስም ተሰማ ግራ አይገባኝም ነበር። እንደውም የሆነ ጊዜ ምን ሆነ መሰለሽ፣ እስቲ አቡሽ ከፕላኔቶች ለየት የሚለውን ፕላኔት ምናምን ጥራልኝ አለኝ ማለት ነው። እሺ አልኩትና ባለ ቀለበቷ ፕላኔት አለ። እሺ በምንድን ነው የምትለየው ሲለኝ በማግባቷ ነው ስለው፣ ይሄው የዛኔ በጥፊ የመታኝ ሰውዬ ቀለበትም አላገኘው የቀለበትም የሚሆን ነገር ጠፋ። አንተ በጣም ጉደኛ ነህ። የምር በጣም ተጫዋች ነህ። አስኩዬ እንትለኝ ነበር። ምንስ ደግሞ አስኩዬ? ወላ ቀዋያቲ ቁጭ ሰኑ ምትመሲ። በጣም ጉደኛ ነህ። እኔ የምልህ ስራ ምንድን ነው? ሐኪም ነኝ። ሐኪም? የምን ሐኪም? የማያገለግሉ የተበላሹ እንዲሁም የተሰበሩ ስልኮችን እንጠግናለን። ዶክተር አቡሽ የስልክ ህክምና የሚለውን ማስታወቂያ ላይሽ። አንተ እውነትም ማኪን ነህ። እንደውም አንዲት ስልክ አለችኝ፣ እሷን ሰራልኛል። ወይ ሴት ከሆነች አናቅም። ምን ማለት እንዴ? ሴት ከሆነች ባሏ አጨነቃ፣ እኔ ምን አስጨነቀ? ማን ነው ደግሞ ባሏ? ወንድ ስልክ። ቆይ ምን ይሁንኩ ነው? ምን ነው ብቻሽን?
دمي دبرشت مسيالش ما نشال يونس وفلقي لاقيني الشالكو مانن ابوش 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 امام قدنيا او يونس اللي كنت سارالين ساتتشو نمبر انا لزاري تاكتاترن تفلقو اتاوت هاي اندزان كون كونا تجاناكي زاري بهونم نيلاقزي تاقينو اللش او سو مالكنا سلازي زنا لمالت موكري اشي زنا لالو امان نيستين بتام نو ميامرو امان اي وشا قوي بال سرالت مندنو نغرو قوي لم تنادرك مكنياتو مي النابل لانش توتال ستش يغزوت ني سلنبركو ما دي ادي وغانوچ يني مار عليك انت غني امال منو يا سوابل سرقه لاني ستوتا بلا مسطي سرقه انت من بلاات نو دا انتم قراش منين ما تافرم اندي ندوم قوي ايهو حابلون اني اندغزو مياسايو درسي بتام نو مازن ሁለት ወንድማማቾች ሆናችሁ አንድ ሴትን ለማጥመድ መሞከራችሁ በጣም ያሳፍራል እሺ እኔ ደግሞ የራሴ የምለው የምወደው ሰው አለኝ የሁለታችሁ መሆን አልችልም እሺ ቆይ ማንን ነው የምታፈቅረው አቡሽን ምን አዎ አቡሽን በጣም ነው ማፈቅረው አቡሼ የኛ አቡሽ አቡሼ ምን ነው እሱ መፈቀር አይገባውም ይያልከኝ ነው ስማ እሱ ያለውን እንኳን ልብ ያክል እናንተ ሩቡን ያክል እንኳን ይላችሁ እሱን በማፍቀሬ ደግሞ ምን ያህል እድለኝነት እንደሚሰማኝ ብታውቁ ወይኔ አማን አቡሽ እንደዚህ አይነት ጌም ይጫወትብኝ ወይኔ ባልሰራል ወይ ጉድ እናንተ እዚህ ተራቆትልኝ አላችሁ አቡሽ ሳይተሰብ አፈፍ አደረጋት እነስ ለመናገር ምርጫው አቡሽን በማረጉ በጣም ነው የገረመኝ ማለት አቡሽ ወንድ አይደለም ማፍቀር መፈቀር አይችልም ይያልከ ነው እኔ እንደሱ አልወጣኝ ለለሽ ፈልኩት ሪሌሽንሺፕ በራሱ የራሱ የሆነ ማችን ይፈልጋል በያሰብ ነበር ሳሚዬ እኔ መጀመሪያውንም ነግራችሁ ነበር ሴት ልጅ የፍቅር ጥያቄያችሁን ማትቀበለው በጣም በብዙ ምክንያት ነው ሱስ ብለሽ ነበር እሻውና ማለት ሄዶ ነው ግን አቡሽ ላይ የፎከረ ነው ያለው ወይኔ ጉዴ አረ ልጁን አንድ ነገር እንዳያረገው እናት የማላገኘ መስሎ ነው እንዴ ስፋቴ ቀየርከው? ምን ሸት ነው ያማል? ምን ሸን ነው ተለኛለህ እንዴ? አንተ ግን አይደብር ምን ይለኝ እንደዚህ አይነት ግም ስትጮት? አረ አማኔ አስኩየት ሙት ነኝ ምንም አላስብኩ። በቃ እንደወደድኳት ራሱ የባነንኩት የሳመችኝ ጊዜ ነው። አረ ባክ ሙት ይዛለን። ቆይስ ከዛሬ ስቶሩ እንደነበር ለምን አልነገርከኝም? እውነት ለመናገር ለነግራ አስብና ይደብረኛል። ሻው ምን ላርገ ንገረኝ። አራ ማን ይደብራል በቃ እኔ ራሱ እጅ ተፋችኝ ላታሉ አራ ባከ ለምን ወለነሽ ነው እነስ ለመናገር ባንቺ በጣም ያዘንኩት ይልቀኛ ነገር ታዩና ላቡሽ መረስ አለብን አቡሽ ደሞ ምን ሆነ ለና አማና አቡሽ እንደምታፈቅሪ ከነገርሻቸው ወዲህ አማና አቡሽ ሊያገኘው ይዷል አማን በቃ ጸባዩ ነው የሚቀያየረው እንደዚህ ሲሆን ወይኔ ጉዴ እሺ አሁን እስነ ምን እንደት ነው ያለ ይፈከተኝ እኔ የሚሆኑበት አናቃለሁ ወይኔ እሺ አማን ላርገ ተናገራ አረ አማን ይደብራል በቃ ፍታኝ አረ ባክ አንተም በፈታ መውዳትን ቬኑስ መልስልኝ ይመስላል አማን አማን በእናት በማማሙት በማማሙት አማን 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 በእኔ ምክንያት አትግደው አማን አቡሽን በእኔ ምክንያት አትግደው እኔ አቡሽን በፍቅሩም ግን ላንተ የሆነሽ ሴት ትመጣለች አማን እባክህ እባክሽ በለኝ አማን አንተ አማን እንዴ ወንድም ማለት እኮ ምን ይሁን ነው ያለው ወዲዚ አቡሽ ይደና ነው ተርፋህ እግዚአብሔር ይስጥሽ አስኩዬ ባንቺ ጥፊና ቡጢ ባልተነከር ኖሮ ይሄን ቀን እንዴት አልፎ ነበር አንተ ቀልድ